ተከናስትልኝ የተከበራችሁ ተመልካቾቻችን ይህ ዶት ኮም ቲቪ ሾው ነው በኤንቢሲ ቴሌቪዥን ጣቢያ እንደተለመደው ቴክኖሎጂ ነክ የሆኑ ጉዳዮችን እያነሳው ወደ እናንተ አደርሳለሁ በመጀመሪያው ምዕራፍ ኖዝ ኦፍ ኒሳን ወይም ደግሞ የኒሳን አፍንጫ በሚል አንዳንድ የኒሳን የሚባለው የጃፓን መኪና አምራሽ ኩባንያ አለ ይሄ መኪና አምራች ኩባንያ መኪና በሚያመርትበት ጊዜ በፕሮሰስ ማኒፋክቸሪንግ ፕሮሰስ ውስጥ ሽታ ሽታ አንዱ ፕሮሰስ ነው ሰው ኖዝ ኦፍ ኒሳን ወይም ደግሞ የኒሳን አፍንጫ የሚባል የሚል ቅጽል ስሜት ሰጣት ባለው ያለችው ኒሳን ና ስለሷ በጣም በትንሹ አውራቸዋለሁ በሁለተኛው ምዕራፍ ላይ ስለ ዱምስዴ ክሎክ አውራቸዋለሁ ዱምስዴ ክሎክ ማለት የዓለም ፍጻሜ ሰዓት ብለው። ቡለትን ኦፍ አቶሚክ ሳይንቲስት የሚባል በጣም ግዙፍ ግዙፍ ሳይንቲስቶች ማህበር አለ እነሱ በየአመቱ አለማችን የተጋረጠባትን ችግሮች በደም እየገመገሙ ሚድናይትን ወይም ደግሞ እኩለለሊትን እንደ ምልክት በመውሰድ 7 ሚኒስቱ ሚናት 17 ደቂቃ ለሚድናይት ሁለት ደቂቃ ለሚድናይት ወይዘተ እያሉ ለሚድናይት ወይም ደግሞ ለዓለም ፍጻሜ ዓለማችን ምን ያህል እየቀረበች እንደሆነ እንደ ምልክትነት ያሳያሉ በየአመቱ ማለት ነው ሰው በ2024 90 ሚድናይት ነው 90 ሰከንድ ለዓለም ፍጻሜ ወይም ደግሞ አንድ ደቂቃ ተኩል ለዓለም ፍጻሜ ብለው ሞልተውታል ለምን እንደዚህ ያደረጉ ለምን ሞልተውታል መገመት ትችላላችሁ ስለሱ በዝርዝር አውራቸዋለሁ ሌላ አንድ እንዲሁ እንድታውቁት በሚል አንድ ዊክ ሮክ የሚባለው አፕሊኬሽን አለ ይሄ ዊክሮክ የሚባለው አፕሊኬሽን በየሳምንቱ ከጠዋቱ አንድ ሰዓት እስከ ጠዋቱ አራት ሰዓት ድረስ አምስት አምስት ኖቲፊኬሽኖች ልክላቸዋል ይሄ ኖቲፊኬሽኖች ስለ ሞት የሚያወሩ ናቸው የሰው ልጅ እንደሚሞት ማስታወስ መቻል ሊያስታውስ የሚሞክር አፕሊኬሽን ነው በቀን አምስት ጊዜ የሰው ልጅ እንደሚሞት የሚነግር አፕሊኬሽን ነው የተለያዩ በሞት ዙሪያ የተጻፉ ትልልቅ ግጥሞችን አባባሎችን ወርዘት እየለቀመ ይልክላቸዋል ማለት እንደምትሞቱ ይነግራቸዋል ሶ ሀፒ ሁናችሁ እንድትኖሩ አግዛለው ነው የሚለው እንዲሁ እንድታውቁት እሱን ሌላ ጉግል ሁለት ቴፍት ፕሮቴክሽን ሴኪሪቲዎች አምጥቷል ስለ ነዚህ ሁለት ቴፍት ፕሮቴክሽን ሴኩሪቲዎች አጠራ አርጌ አውራቸዋሉ ሶ በዚህ አይነት መልኩ አንድ ላይ አብረን እንቆያለን አብረን እንድንቆይ በአክብሮ ትጋብዛለሁ ባህሮ አባስ ነኝ ተመልሰን እንገናኛለን ተመልሰናል የተከበራችሁ ተመልካቾቻችን መግቢያ ላይ እንዳልኳችሁ የመጀመሪያ ምዕራፍ ላይ የማወራችሁ ኒሳን የተባለው የጃፓን የመኪና አምራች ኩባንያ መኪና የሚያምርትበት የተለያዩ ፕሮሰሶች አሉት ከነዚህ ፕሮሰሶች ውስጥ አንዱ ሽታ ነው እንግዲህ ሽታ ሲባል ነው ሽታ ማለት የመኪናው አንዱ የውበት አካል ተደርጎ ይወስዱታል መኪና ለምሳሌ ስትገዙ ኖቪሊቲ አለው ኖቪሊቲ ማለት ስትገዙት ሽንጡ ያምራቸዋል ቅርጹ ያምራል ሞገሱ ያምራቸዋል የውስጡ እንትን ያምራቸዋል ከሚሰጣቸው አገልግሎት ውጭ መኪናው ውስጡ ያለው የኤሌክትሮኒክስ ሶፍስቲኬሽኑ በተጨማሪ የመኪናው ውበት የመኪናው ቅርጽ የመኪናው ቀለም ወዘተ ሌሎችም የተለያዩ ነገሮች ከግምት ውስጥ አስገብታችሁ ነው የምትገዙት የእሱ መኪናው በጣም ምቹ መሆን አለበት እንደዚሁም ደግሞ የተለያዩ የናቪጌሽን ቴክኖሎጂዎች የተገጠሙለት እንዲሆን ትፈልጋላችሁ ነገር ግን ከዚህ ውጭ የሆነ ኒሳን የሚያደርገው ነገር ሌሎችም መኪና አምራቾች የሚያደርጉት ይመስለኛል ሽታ አንደኛው ነው በእርግጥ ወደ እኛ ሀገር የሚመጡ የሚገቡ ለሽያጭ የሚገቡ መኪናዎች ወይም ደግሞ እናንተ መኪና ስትገዙ ሽታ ይሄን ያህልን ቦታ የምትሰጡት ላይሆን ይችላል ወይም ደግሞ አይመስለኝም እዚ ሀገር ሽታ ብዙ ምንትን ቦታ የለውም ለሰሜን አሜሪካ ወዘተ ወዘተ የሚሸጡት ኒሳኖች ግን ሽታ ኢምፖርታንት ሽታ አንደኛው ነው ማለት ነው ምን ማለት ነው ሽታ ማለት ስሜል ማለት ነው ኒሳን ይህንን ፕሮሰስ በስርአቱ ይህንን ኳሊቲ በስርአቱ ኮንትሮል የሚያደርጉ ሜር የሚያደርጉ ባለሙያዎች አሉት ማቴሪያል ኢንጂነሮች ናቸው ዝም ብሎ አሽታቸዎች ወይም ስኒፍ የሚያደርጉ ብቻ ሳይሆን ማቴሪያል ኢንጂነሮች ናቸው እንደዚሁም ደግሞ እነዚህ ሰዎች በተፈጥሯቸው በጣም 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 አፍንጫቸው ማሽተት የሚችል ነው ይሄ በቪዲዮ የምታየ ቶሪከል ትባላለች እንዳልኳቸው ማቴሪያል ኢንጂነር ናት እና ከፍተኛ የሆነ የማሽተት አቅም ያላት ናት እንደዚሁም ደግሞ ሽታን በርም መለየት የምትችል ናት ሰው ምንድ ነው የምታደረገው የዚች ባለሙያ ስራዋ ዋና ሀላፊነቷ ምንድን ነው እያንዳንዱ የኒሳን መኪና የውስጥ ፓርቶችን በሙሉ ታሸታለች እያንዳንዱ ወንበሩን ዳሽቦርዱን መሪውን ታሸታለች ማርሽ ካለ ማርሹን ታሸታለች ወንበሮች ጀርባ በሙሉ ያሉትን ታሸታለች እያንዳንዱን ነገር ውስጥ ድረስ እየገባች ታሸታለች እያንዳንዱን የመኪናው የውስጥ እቃዎች በሙሉ ታሸታለች ይህን ስታሸጥ? ትለየዋለች ማለት ኳሊቲውን ስለምትለየው ያን ኳሊቲ አላሟላ ከሆነ ተጥለዋለች ማለት ነው ያን ማቴሪያል እያንዳንዱ ማቴሪያል ኦሪጂናል መሆን አለበት ኦሪጂናል መሆኑም በሽታው ታቋዋለች ንድ ሽታው በጣም ቆንጆ ስሜል እንዲኖሩ ተደርጎ ይሰራል በጣም ቆንጆ የሆነ ኦደር ቆንጆ የሆነ መአዛ እንዲኖሩ ተደርገው ይሰራሉ ማለት ነው ዳሽቦርዱ ወንበሩ መደገፊያ መሪው እያንዳንዱ ነገር ከኋላ የመኪናው ጀርባ ላይ ውስጥ ገብታ እያንዳንዱ ያሸተተች እያንዳንዱ እቃ ማቴሪያሉ ያንን ሽታ የሚያሟላ መሆኑን ቼክ ታደርጋለች እቺ ቴሪ ቶሪ ከር የምትባል ማቴሪያል ኢንጂነር ናት ከፍተኛ ሆነ የማችትት አቅም ያላት ናት እንደምታዩት ወደ አካባቢ ስትሄድ ወደ መኪናው ስትሄ ወደ ስትሄድ ማለት ነው ማስክ ታደርጋለች ሌሎች ሽታዎች መጥተው እንዳይረብሹዋት ነው ማስክ ምታደርገው እዛ ቦታ ላይ ስትሆን እያንዳንዱን ነገር በማሽተት ያንን ጥራቱን ደረጃውን ጠብቋል አልጠበቀም እያለች እንትን ትላለች ይህን መጨረሻ ላይ ኒሳን መኪና የሚባለው ዘመናዊ ኒሳን መኪናዎች በተለይ ለሰሜን አሜሪካ የሚቀርቡት ኒሳን መኪናዎች ሽታቸው እጅግ በጣም በጣም ውብ ነው በጣም ቅታ ውብ በጣም የሚገርም ነው የሚሆነው ማለት ሰው መኪና ስትገዙ በጣም ከፍተኛ የሆነ ስሜት እንዲሰማችሁ ያደርጋል ለምሳሌ ሽታ ምን ያህል ትልቅ ሚና እንዳለው ልነግራችሁ ነው ለምሳሌ ባል ለሚስት ስጦታ ቢሰጣት ወይ ለባል ያንን መኪና ብትሰጠው ቦይፍሬን ገልፍሬን በነበሩበት ጊዜ ያ መኪና እዛው ሲሆኑ ሽታው ማዕዛው ከፍተኛ የሆነ ፍላሽ ባክ መፍጠር ይችላል ከፍተኛ የሆነ ትዝታ ከፍተኛ የሆነ ትውስታ መፍጠር የሚችል ነው በሴትና በወንድም ብቻ ሳይሆን ለብቻችሁ ብትሆኑ በሆነ ጊዜ በሆነ ህይወታችሁ ውስጥ በሆነ የህይወታችሁ ደረጃ ውስጥ የነበራችሁበትን ሁኔታ ያስታውሳል ያሽታ ማለት ነው ሶ ኒሳን ለሽታ ከፍተኛ የሆነ ቦታ ይሰጣል ን አይ መልኩ ሽታን እያረጋገጠ ነው እያንዳንዱ መኪና የሚሰራው ነገር ግን አሁን ምላችሁ አይነት ኒሳኖች ኢትዮጵያ ውስጥ የሚመጡ አይደሉም ኢትዮጵያ ውስጥ የሚገቡት መኪናዎች ሽታ ወዘተ ኮንሲደር የሚደረግ አይመስለኝም ለሰሜን አሜሪካ ነው ይሄ የሚሆነው ለማንኛውም እንዲሁ እንድታውቁት ነው ተመልሰን እንገናኛለን ያለፈው ሳምንት ሳምንት ፕሮግራም ሁለት ሳምንት በፊት ስለ ኒኩሌር ጦርነት አንስቼ ነበረ ኒኩሌር ጦርነት ማለት ሩሲያና አሜሪካ ሩሲያና አሜሪካ ፉል ስኬል ኒኩሌር ጦርነት ውስጥ ቢገቡ አለም እንዴት ልትጠፋ እንደምትችል በ72 ደቂቃ ወይም በአንድ ሰዓት ከ12 ደቂቃ ውስጥ ከሁ እስከ 3 ሚሊዮን ህዝብ እንዴት ሊያልቅ እንደሚችል ወዘተ አውርቻችው ነበር ኒኩሌር ጦርነት ማለት ምን ያህል ሲሪየስ ነገር እንደሆነና ነገር ግን ያወራውበት ምክንያት ዋናውና ትልቁ ምክንያት ግንዛቤያችን በጣም አነስተኛ ነው ስለ ኒኩሌር ጦርነት በጣም አነስተኛ ነው ማለት አነስተኛ ነው ሲባል በመንግስት ደረጃ እንኳን አነስተኛ ነው መንግስታት የዓለም መንግስታት ኒክሌር ጦርነት ምን ያህል ምን ያህል ሲሪየስ እንደሆነ በጣም በጣም አነስተኛ ግንዛቤ ነው እንኳን በእኔና በእናንተ ሌቭል ይቅርና ያንን ግንዛቤ ለመሙላት ነው ያንን ያቀረብኩት በነገራችን ላይ ለምሳሌ አሜሪካ የሩሲያን የኒኩሌር ተቋም የኒኩሌር ማብለያዋን ቦታውን ያንን ሜልትዳውን ብትመታው ከሶስት 3 ቢሊዮን ቶን በላይ የሚሆን ሱት ወይም ደግሞ ጥቅ እርሻ ተነስቶ ሰማይን ይከልላል ፀሐዩ ሰባ በመቶ የሚሆነው የፀሐይ ብርሃን ይከለላል አለማችን ፎር ቴን ይርስ ሙሉ ለሙሉ በረዶ ነው የሚሆነው በረዶ ማለት እንግዲህ በጣም ከፍተኛ የሆነ በረዶ ነው የሚፈጠረው በአለማችን ሙሉ ለሙሉ እርሻ የሚባል ነገር ይከስማል ማለት ነው ከእርሻ የሚገኝ ውጤት የለም የሰው ልጅ የሚበላው የሚቀምሰው ሚላስ የሚቀመስ ነገር ያጣል በሙሉ ሲቪላይዜሽን በሙሉ ይጠፋል ይህንን አንድ ያላነሳሁላችሁ ነገር ሁለተኛ የቀድሞ የአሜሪካ ፕሬዚዳንት ሪቻርድ ኒክሰን ማለት ነው ስልጣኑ ማብቂያ ላይ እንደምታስታውሱ ስልጣኑ ማብቂያ ላይ በጣም ስትረስ ሆኖ ነበረ ይሄ ፕሬዚዳንት ን መጨረሻ ላይ መጠጣት ጀምሮ ነበረ ታስታውሱ እንደሆነ በታሪክ ማለት ነው አንድ ጊዜ ጠጥቶ ማለት ኢንቶክሲኬትድ ሆኖ ምንድን ያለው እኔ ከፈለግኩኝ አለምን ማጥፋት ይችላለሁ ብሎ ተናግረዋል ተብሎ ይባላል እንግዲህ የአሜሪካ የዛም ጊዜ የኒክሌየር መሳሪያ ታጠቀች ናት እና በኒክሌየር መሳሪያ አማካኝነት አለምን ሊያጠፈ እንደሚችል ያቅ ነበረ ጠጥቶ ሞቅ ብሎት አለምን ሊያጠፋ ትችላለ ብሎ ተናግሯል የስልጣኑ መጨረሻ አካባቢ በጣም ስትረስድ ሆኖ ነበረ እንደዚህ ኢራቲክ የሆነ ብሄቪየር ነበረው ኒክሰን ሉክ አንድ ሰው ተነስቶ ኤራቲክ ብሄቪየር ካለው ተነስቶ አለምን ሊያጠፈ ይችላል ኒክሌር መሳሪያ ማለት በጣም ግዙፍና ምናልባት የሰው ልጅ ኮምፕሬንድ ሊያደርገው የማይችል ጥፋት ሊያጠፋ የሚችል መሳሪያ ነው ነገር ግን ኮንትሮሉ ደግሞ አነስተኛ ነው አንድ ሰው የአሜሪካ ፕሬዚዳንት ይሄንን ነገር ማድረግ ይችላል የአሜሪካ ፕሬዝዳንት ኑ ተሰብሰቡ ውስጥ ዲስከስ እናደርግ ዝተኩስ አልተኩስ ብሎ ማማከር አይጠበቅበትም ሶል ኦቶሪቲ አለው አንድ ፕሬዝዳንት ማለት ነው ትራምፕ ቢመረጥ ወይም ካማላ ስትመረጥ ይሄ ሶል የሆነ ኦቶሪቲ አለ በጣም ፓወርፉል ናቸው ለማለት ነው ከዚህ ጋር በተያያዘ ዱምስ ክሎክ የሚባል አለ ዱምስ ክሎክ ማለት የዓለም ፍፃሜ ሰዓት የሚጠቁም ሰዓት ማለት ነው እና እነዚህ ቡለቲን ኦፍ አቶሚክ ሳይንቲስትስ የሚባሉ ትልልቅ ሳይንቲስቶች በየአመቱ አለማችን የተጋረጠባትን የተለያዩ ችግሮች እየገመገሙ አለም ልትጠፈ ይህን ያህል ሰዓት ቀራት ብለው ይናገራሉ ምልክት ነው ሰአት ነው ያን ሰዓት የሚሞሉት ናይት ነው የሚሞሉት ወይም ደግሞ ሌሊት ምሳሌ አርገው ምልክት አርገው እኩለሌሊት ምልክት አርገ ለእኩለሌሊት 17 ደቂቃ ለእኩለሌሊት አንድ ሰዓት እያሉ ይሞላሉ ያ ማለት በዛ አመት አለማችን የተጋረጠባት ተፈጥሯዊና ና የሆኑ ችግሮችን እየገመገሙ መንግስታት እንዲጠነቀቁ የአለም ህዝብ እንዲጠነቀቅ ሰዓቱን ይሞላሉ ምልክት ማለት ነው ዱምስ ክሎክ ይባላል ለምሳሌ እንደ ኮቪድ የመሳሰሉት የሩሲያና የዩክሬን ጦርነት አሜሪካና የቻይና አሜሪካ ኢራን አሜሪካ ና የኖርዝ ኮሪያ ፍጥጫ የኒክሌር መሳሪያ ለመታጠቅ የሚደረገው ድምድም ከኢራን ጋር ያለው ፍጥጫ እነዚህ ነገሮችና ሌሎችም የዓለማችን ሙቀት እየጨመረ መሄዱ ሂት እየጨመረ መሄዱ ዋይልድ ፋየሩ የሰው ልጅ መጎሳቆል የሰው ልጅ ዝም ብሎ መርገፍ መሞት ወዘተ ወዘተ እነዚህን ነገሮች ከግምት ውስጥ በማስገባት እነዚህ አቶሚክ ቡሌትን ኦፍ አቶሚክ ሳይንቲስት የሚባሉት ደቂቃ ይሞላሉ ሁለት ደቂቃ ቀረው እንዳልኳቸው 17 ደቂቃ ቀረው 12 ደቂቃ ቀረው እያሉ ይሞላሉ ምን ማለት ነው እንዳልኩት ሳይንቲስቶች 17 ደቂቃ ናይት ብለው በሚሞሉበት ጊዜ ወይም ደግሞ ሁለት ደቂቃ ብለው በሚሞሉበት ጊዜ ልክ እንደዛው በዛው አመት የዛን ያህል ችግር ከፍተኛ ችግር ል ችግር አለም ላይ ተደንቅኗል እያሉ ነው ንድ በዚህ ምክንያት የዓለም መንግስታት ጥንቃቄ እንዲያደርጉ የዓለም ህዝብ ጥንቃቄ እንዲያደርግ ብለው እንደ ምልክት እንደ ዋኒንግ ማለት ነው የሚያስቀምጡት ትንሽ ወደ ኋላ ና በ1953 የዓለም ፍጻሜ ላይ ተብሎለዓለም ፍጻሜ ተብሎ ይ ዱምስዴይ ክሎክ የተሞላ ሁለት ደቂቃ ነበረ በዚህ ዓመት ከተፈጠሩ በጣም አስደንጋጭ ከሆኑ ሁኔታዎች መካከል የአሜሪካ ና የዛ ሶቪየት ዩኒየን የሚባለው ሃይድሮጅን ቦምብ የሚባለውን አጥፊ ነገር በመሞከራቸው ነበረ ሁለት ደቂቃ ለእኩለሊት ብለው ሞልቶት ነበር በ1963 ሶቪየት ዩኒና አሜሪካን የሃይድሮጂን ቦምብ ሙከራ ለማቆም ስምምነት ላይ ስለደረሱ ከሁለት ደቂቃ ወደ ሄደ ወደ 12 ደቂቃ ሄደ ማለት ነው ወደ ሄደ ማለት ነው ተሻሻለ ማለት ነው የ10 አመት የተሻለች ሆነች አለም ማለት ነው ቀጥሎ እንግዲህ በ1981 እንደ ኤሮፓ አቆጣጠር ነው በ1981 ደግሞ ይሄ የጦር ሀያልነት ይሄ አርምስ ሬስ የሚባለው አ በጦር መሳሪያ ሀያል ነኝ አንደኛ ነኝ የሚል ፉክክሮ ስለተገባ በዛን ጊዜ አስር ደቂቃ ለእኩለሌሊት ላይ ተሞልቶ ነበር በ1990 ማለት ነው ከዛ በ207 በ2007 ደግሞ ሰሜን ኮሪያ የኒኩሌር መሳሪያ ምታጠቀዋም ሲወራ ከ10 ደቂቃ ወደ አምስት ደቂቃ ዝቃለ ማለት ነው እንዲሁ እንዲ ወደኋላ ሄደን እንድናየው ብዬ ነው ቀጥሎ በ2018 ሰዓቱ ከሁለት ደቂቃ ወደ ሁለት ደቂቃ ለእኩለ ሌሊት ተሞላ በ2018 ማለት ነው ከዛሬ ድረስ 202 ና 2021 በጣም ለሚድናይት የቀረበ ሰዓት የተሞላው በ2021 ነው መቶ ሰከንዶች መቶ ሰከንዶች ለዓለም ፍጻሜ ተብሎ ተሞልተዋል 2020 ና 2021 ኮቪድ ነበረ ኮቪድ በቀላሉ ኮንትሮል ማድረግ ሳይቻል ቀርቶ ትልልቅ መንግስታት ያደጉ የተባሉት ዲሞክራሲ የተባሉት በጣም ብዙ ሀብት በጣም ብዙ እውቀት በጣም ብዙ መሳሪያ ቱል ያላቸው ትልልቅ ሀብታም ሀገሮች እንኳን ኮቪድን መቆጣጠር አቅቷቸው ከስት ሚሊዮን ህዝብ በላይ ከአራት እስከ አምስት ሚሊዮን ህዝብ በላይ አልቋል እና በዛ ምክንያት እና ሌሎችም እንደዚሁም ሩሲያ ና ዩክሬን እና በመላው አለም ላይ በተለያዩ ቦታዎች ላይ ራብት ያደረጉ የተለያዩ ጦርነቶችን እንደዚሁም ደግሞ ተፈጥሯ የሆኑ ችግሮች ዋይልድ ፋር የሚባለው እና ሌሎችም ሌሎችም ነገሮች ኮንሲደር አድርገው መቶ ሰከንዶች ለፍጻሜ ተብሎ ነው መቶ ሰከንድ ማለት አንድ ደቂቃ ከ30 ሰከንድ ማለት ነው ኦኬ የዛን ያህል ቀርባ ነበረ ማለት ነው አሁን ግን 2024 ላይ ዘጠና ሰከንድ ቱ ናይት ሆነዋል ዘጠና ሰከንድ ማለት አንድ ደቂቃ ከ30 ሰከንድ ነው ሰከንድ ማለት ደቂቃ ከ 4 ሰከንድ ማለት ነው እንግዲህ አሁን 90 ሰከንድ ለዓለም ፍጻሜ ተብሎ ሲሞላ እንግዲህ በጣም ተቃርበዋል ማለት ነው ለአለም ፍጻሜ የቀረብን መሆኑን ነው የሚናገሩት በኋላ ላይ እነዚህ ሳይንቲስቶች እንደ ዝም ብሎ ቀላል ነገርና ጨዋታ አይደለም ይሁም ማወራችሁ በነገራችን ላይ ትልልቅ ሳይንቲስቶች የሚያወሩትን ነገር ነው ቀጥታ ቃል በቃል ነው የሚነግራችሁ እኔ በአማርኛ እነሱ በእንግሊዝኛ ተናገሩት እንጂ እነሱ ኤግዛክት ያሉትን ነገር ነው ማወራችሁ ወይም ደግሞ ዘ ቡለትን አቶሚክ ሳይንቲስት የሚባል ዌብሳይት አለ በየአመቱ ን ዌብሳይት ውስጥ ገብታችሁ በየአመቱ ይህን ክሎክ ሲሞሉ ሴት ሲያደርጉ ምን አስበው እንደሆነ ምን ኢቫሉዌት አድርገው እንደሆነ ምን አይነት አደጋዊ ተጋርጠው እንደነበረ ማወቅ ትችላላችሁ ማለት ነው ማንበብ ትችላላችሁ ማለት ነው ዘጠና ሰከንድ ለአለም ፍጻሜ ብለው ለመሙላት የተለያየ ምክንያቶችን ያነሳሉ አንደኛ የዩክሬን ጦርነት ነው አንደኛው ሁለተኛው ጋዛ ነው ጋዛ የሁሉ ህጻናት ይሄ ሁሉ ህዝብ ይሄ ሁሉ ኢንፍራስትራክቸር ይህ ሁሉ ሲቪላይዜሽን ወድመዋል አይናችን እያየ ማለት ነው ላለፉት አንድ ዓመታት ግዛክትሊ የዛሬ አመት ጀምሮ ጋዛ የሚባለው አጠቃላይ ሙሉ ለሙሉ ሲወድም አይተናል አለም ንድ ይሄ ከፍተኛ የሆነ ትርጉም አለው ከፍተኛ የሆነ ምልክት አለው እንደዚሁም ደግሞ ሩሲያ ዩክሬን ጦርነት ውስጥ መግባታቸው ንድ ሩሲያ በተደጋጋሚ ኒክሌር መሳሪያ ልጠቀም ይችላለሁ በሚል በተደጋጋሚ ተናግራለች ሲሪስ ናት የምትናገረውን ማድረግ የምትችል ሀገር ናት እንደዚሁም ደግሞ አለማችን በ2023 በሪከርድ ከፍተኛው ሙቀት በአቨሬጅ አስተናግዳለች 15 ዲግሪ ሴልሽስ አሁን ይሄ 15 ዲግሪ ሴልሽስ ወደ 3 ዲግሪ ሴልሽስ ሊያደግ ይችላል ተብሎ ይገመታል በቅርብ ጊዜያት ይሄ እንግዲህ አለማችን ላይም የዚህን ያህል ሙቀት ተፈጥሮ አያቅም ዘ ይር ሪከርድ ማለት ሆኖ የማያቅ አለማችን በጣም በጣም ከፍተኛ ሁኔታ እንደዚህ ሞ ላይፍ ሳይንስ ይባላል እንደዚሁም ደግሞ ሌሎች ደግሞ ዲስራፕቲቭ ቴክኖሎጂስ የሚባሉ እንደ ኤአይ እና የባዮሎጂካል የሆኑ ሳይንሶች አሉ እነዚህ ሳይንሶች በጣም እያደጉ የመጡበት ጊዜ ነው አይታችሁ ከሆነ አርቲፊሻል ኢንቴሊጀንስ ላለፉት ሁለት ዓመታት ሶስት ዓመታት በጣም እያደገ ነው እስካሁን ድረስ የምንሰማው ቻችፒቲ ኮፓይለት ጂሚናይ ወዘተ የሚባሉት እነዚህ አርቲፊሻል ኢንቴሊጀንስ ሌሎች ሌሎቹ ምኛ የማናውቃቸው የማይነግሩን እና ልናነባቸውም የሚቆጥቡት በጣም ብዙ አርቲፊሻል ኢንቴሊጀንስ አሉ በተለያየ ዘርፍ በህክምና በትምህርት በሚሊተሪ ሳይንስ ወዘተ በጣም ብዙ አይነት አርቲፊሻል ኢንቴሊጀንስ አሉ እነዚህ አርቲፊሻል ኢንቴሊጀንሶች እስካሁን ድረስ የሚነገረን የሰው ልጅን የሚያግዙ የሰው ልጅን ፕሮዳክቲቪቲ ከፍ የሚያደርጉ የሰው ልጅን አናኗር የሚቀይሩ በአጠቃላይ ዓለም ገጽታ ሊቀይሩ የሚችሉ ተደርገው ብቻ ነው የሚገለጽልን ኖ ዳርክ ሳይድ አላቸው በጣም አስፈሪ የሆነ ጎን አላቸው እነዛን አስፈሪ የሆኑ ጎኖች አይነገረንም ነገር ግን ከስር ከስር ብዙ ነገሮች እየተፈጠሩ ይሄዳሉ አንድ እንኳን በትንሹ ሚስኢንፎርሜሽን የሚባለው ወይም ደግሞ ዲስኢንፎርሜሽን የሚባለውን በኋላ ላይ ያነሳላቸዋለሁ ምን ያህል ትልቅ ኬዎስ ሊፈጥር እንደሚችል አለማችን ከፍተኛ የሆነ ጭንቀት ውስጥ ሊያስገባ ይችላል አርቲፊሻል ኢንቴሊጀንስም የሰው ልጅን ከፍተኛ የሆነ ጭንቀት ውስጥ ሊከት ከፍተኛ የሆነ አጣብቅኝ ውስጥ ሊከት ይችላል ላይፍ ሳይንስ እና ዲስራፕቲቭ የሆኑ ቴክኖሎጂዎች ሙሉ ለሙሉ ከፍተኛ የሆነ ጫና እየፈጠሩ ይሄዳሉ ኤንድ ንድ ትልቁና ዋናው ነገር ፍጥነቱ ነው በጣም በፍጥነት ነው የሚመጡት ቀስ እያለ ዛሬ 2 አመት ዛሬ 30 ዓመት አይደለም በጣም በፍጥነት ኢንገልፍ የማድረግ በአንድ ጊዜ መጥተው የመክበብ ወይም ደግሞ የማስጨነቅ ባህሪ ሊኖራቸው ይችላል እነዚህንና ሌሎች ምክንያቶች በማንሳት ዘጠና ሰከንድ ለሚድናይት ብለው ሞልተውታል ነገር ግን ለምሳሌ ሩሲያ ከዚህ በፊት ሰምታችሁ ከሆነ ቲንክ በፌብሪ ይመስለኛል ስታርት የሚባል አለ ስትራቴጂክ አርምስ ሪዳክሽን ትሪቲ የሚባል አለ እሱም ይሄ ኒኩሌር መሳሪያን ለማበልፀግ ወይም ደግሞ ሌሎች እንደዚህ አጥፊ የሆኑ መሳሪያዎችን ለማቆም ዴቨሎፕመንታቸውን ለማቆም ብለው የተስማሙ ትሪቲ ነው እሱን ትሪቲ ሰስፔንድ አድርጋለች ፌብሪ ላይ ራሽያ በጣም ከፍተኛ ጭንቀት ውስጥ የሚከት ነው እንደዚሁም ደግሞ ማርች ላይ ታክቲካል የሆኑ ወፐኖች ኒክሌር ዌፐኖች ወይም አነስ አነስ ያሉ የኒክሌር መሳሪያዎች ዌስተርን ዩሮፕ ላይ ለመጠቀም ፍላጎት አላት ሩሲያ ሌላ ችግር ነው የሚሆነው እንደዚሁም ማለት ኒክሌር ስትራይክ ለማድረግ ትፈልጋለች አሁን ለምሳሌ ዩሮፕ ላይ አካባቢ የተወሰነ ነገሮችን ላውንች ለማድረግ ትፈልጋለች ኒክሌር ጣቢያ መሳሪያዎችን ላውንች ለማድረግ ታስባለች እንደዚህም ደግሞ የተለያየ ኮምፕሬንሲቭ ኒክሌር ቴስት ባን ትሪቲ የሚባላለ ከአሜሪካ ጋር የተፈራረሙት ወይም ደግሞ በሙሉ ሀገሮች የተፈራረሙት እሱንም እንደዚሁ ችላ የማለት ነገር አለ አሜሪካ ከቻይና ጋር ከሩሲያ ጋር ያላትን በጣም እየተበላሸ ያለ ዲፕሎማሲ እነዚህም ደግሞ ኢራን ኢራን ላለፉት 1 ዓመታት በነበረው ችግር አማካኝነት ከአሜሪካ ጋር በነበራ ችግር አማካኝነት የራሷን የሆነ ኢንዲፔንደንት የኒክሌር ማብሊያ ዴቨሎፕ እያደረገች መሆኑ ኦዲ የኒክሌር መሳሪያ የታጠቀች ሀገር ልትሆን ትችላለች 99 በመቶ የሚጠረጠረው ኢራን ኦረዲ የኒክሌር መሳሪያ እንዳላት ነው እንደዚሁም ደግሞ ሌሎች ሀገሮች በጣም በጣም ማንም ሳይቆጣጠራቸው ሌሎች ሀገሮች ሊንኩሌር መሳሪያ እያብላሉ ነው ኤክስፓንድ እያደረጉ ነው ሩሲያ ቻይና እነዚህ ኖርዝ ኮሪያ በአሁን ሰዓት ለኒኩሌር መሳሪያ ኤክስፓንሽን አሎኬት የሚያደረጉት ፈንድ በጣም ግዙፍ ሆኗል ከመቼውም ጊዜ በላይ ቻይና ከፍተኛ የሆነ ካፒታል ኢንቨስት እያደረገች ነው ሩሲያ እንደዛው ሌሎችም በዚህ አይነት መልኩ ኒክሌር ቦምብስ የኒክሌር ዌፐን ኤክስፓንሽን ዴቨሎፕመንት ኤክስፓንሽኑ በጣም በከፍተኛ ሁኔታ እያደገ ነው ላለፉት ሁለት አመታት ማለት ነው ምክንያቱም አንዱ ለሌላኛው ኤግዚስቴንሽል ትሬት የሆነ መጥቷል አንዱ ሀገር ለሌላኛው ሀገር የመኖርና ያለመኖር ጥያቄ ውስጥ እየከተተው ስለመጣ ይሄ ቴንሽን ከፍተኛ ቴንሽን እየፈጠረ መጥቷል ህንድና ፓኪስታን የለምንም ቁጥጥር ያለምንም ቁጥጥር የኒክሌየር ፕሮግራማቸውን በጣም በስፋት እየሰሩበት ነው በስፋት እየሰሩበት ነው ሌሎችም ሀገሮች እንግዲህ እስካሁን ድረስ ኒክሌየር መሳሪያ የላቸውም የተባሉትም ሀገሮች ትንንሽ ሀገሮችም ቢሆኑ ድፍረትም ፍላጎትም ኮሚትመንትም አላቸው አሁን ምክንያቱም ካለበት ሁኔታ አኳያ ያላቸውንም ትንሽ አንድ ብርም ቢሆን ለኒኩሌር ማብያነት ሊጠቀሙበት ይችላሉ ወይም ደግሞ የኒኩሌር መሳሪያን ለማበልጸቅ ይሞክራሉ ምንም ወደኋላ የሚል ሀገር የለም ማለት ነው ኢራን እንዳልኳችሁ በጣም ጥሩ ጊዜ ነው የተፈጠረላት በዚህም መሰረት የኒክሌር መሳሪያዋን እያበለጸገች ነው ኦረዲ መሳሪያውንም ሳት ስታጠቅ አይቀርም ሌላኛው ክላይሜት ቼንጅ ነው ክላይሜት ቼንጅ እንግዲህ እንዳልኳቸው 2023 በጣም መወቃቱ አመት ተብሎ ተመዝግበዋል አንድ ነጥ አምስት ዲግሪ ሴልሲየስ ደርሷል በሌሎችም አካባቢዎች እንግዲህ ላይ ይሄ ዋይልድ ፋየር የሚባለው ሂት ዌ በሙቀት አማካኝነ እየተፈጠረ ያለው ቀብስ ክላይሜት ቼንጅ አንዱ ነው እንግዲህ አንዱ ችግር ነው ዘጠና ሰከንድ ለሚድናይት ተብሎ እንዲሞላ ያደረጉት ቅድም እንዳልኳቸው የአርቲፊሻል ኢንቴሊጀንስ የሚጋርጠው ችግሮችም አሉ በጣም ከፍተኛ የሆነ ችግሮች ሊጋርጥ ይችላል በትንሹ ሚስኢንፎርሜሽን ይፈጥራል ሚስኢንፎርሜሽን ማለት በነገራችን ላይ ሚስኢንፎርሜሽን እና ዲስኢንፎርሜሽን የተለያየ ነው እዚህ ቡሌትን ኦፍ አቶሚክ ሳይንቲስት ያስቀምጡት ሚስኢንፎርሜሽንን ለምሳሌ እኔ ቀለሙ ቀይ የሆነ መኪና ይቼ ለእናንተ መጥቼ ቅድም ያየሁት መኪና ጥቁር ነው ብዬ ስነግራችሁ ሁለት ነገሮች አሉ አንደኛ አውቄ ነው ወይ እንደዚያ ያልኩት አውቄ ነው ወይ ለእናንተ ጥቁር ነው ያየሁት ቀይ መኪና አይች ሳለ ግን ለእናንተ ጥቁር ነው ያየሁት ብዬ ያልኩት አውቄ ነው ወይ አንድ ሁለተኛ ሆም ብዬ እናንተ ለማሳሳት ነው ወይ ያየሁት ቀይ መኪና ሆኖ ግን ጥቁር ነው ብዬ የነገርኳችሁ ሆም ብዬ ለማሳሳት ነው ወይ ሁለቱ ናቸው የመጀመሪያው ሳላውቅ በስተት አማካኝነት ያየሁትን ቀይ መኪና ጥቁር ነው ብዬ ስነግራችሁ ሚስ ኢንፎርሜሽን ነው የሚባለው ነገር ግን ሆን ብዬ እናንተ ለማት ለማሳሳት ወይም እናንተ ወተላያየ አቅጣጫ እንድትሄዱ ለማድረግ የተሳሳት አቅጣጫ እንድትሄዱ ለማድረግ ቀይ መኪና ይቺ ጥቁር መኪና ነው ያየሁት ካልኳችሁ ዲስኢንፎርሜሽን ነው ሶ ሚስኢንፎርሜሽን እና ዲስኢንፎርሜሽን በጣም የተለያዩ ነገሮች ናቸው ስለ ዲስኢንፎርሜሽን ምን ያህል ከባድ እንደሆነ ልንገራችሁ ለምሳሌ በ1486 ይመስለኛል The Hammer of የሚል መጽሐፍ ነበረ ሀመር Hammer ጀርመና አንድ ጀርመናዊ ክለርጂ ነው የጻፈው ምንድ ነው ይሄ ሰውዬ ቤቱ ቁጭ ብሎ ነው የጻፈው ቤቱ ቁጭ ብሎ ምንድ ነው የጻፈው ጠንቋዮች እዚህ ህብረተሰብ ውስጥ አሉ በማካከላችን አሉ ህፃናት ሆኖ አሉ ወጣቶች አሉ አዛውንት ሆኖ አሉ ኢን ኢቭን ሃይማኖት ተቋማት ውስጥ አሉ ሰው ልትጠነቀቋቸው ይገባል እነዚህ ጠንቋዮች ይላል እነዚህ ጠንቋዮች ማታ ማታ ከሌሊት 8 ሰዓት 9 ሰዓት ሲሆን ከሰይጣን ጋር ስብሰባ ያደርጋሉ እንደዚሁም ደግሞ ማሳችሁ ላይ ፋርማችሁ ላይ መብረቅ የወረደ ፋርማችሁ የሚቃጠለው እነሱ ናቸው ያንን የሚያደርጉት እያለ ይጽፋል ይሄ ሰው ይህን ይጽፍና ንን ይሰራጫል ማለት ነው በሚሰራጭበት ጊዜ ህብረተሰቡ ጋር ይደርሳል ህብረተሰቡ ጋር ሲደርስ የሆነ ሚዝ ተፈጠረ አስተሳሰብ ተፈጠረ ሰው ምን ሆነ ዊች ሀንት የሚባል ነገር ተፈጠረ ዊች ሀንት እንደምትሰሙት ዊች ሀንት የሚባል እነዚህ ጠንቋዮችን ያሳደዱ መግደል የሚል ራሱን የቻለ ፕሮጀክት ይፈጠረ በዚህ ምክንያት ጠንቋይ ናቸው የተባሉ ጠንቋይ በወቅቱ አየኸው ያለ አንድም የተጻፈ ነገር የለም ነገር ግን ሰዎች ሚስ ሚስዩዝ መደረግ ተጀመረ ማለት ለምሳሌ ቀበሌ ወረዳ ወዘተ የሚባለው የዛን ጊዜ የነበረው አስተዳደር በአካባቢ የነበረው ያፈነገጠው አልሰማ ያለው ወዘተ ወዘ ጠንቋይ ነው መባል ጀመረ ሰው ያንን ወስደው ይቀጠቅጡታል ተወርቸር ያደርጉታል በሀይል በሀይል ባይል ያሰቃዩታል ሲያሰቃዩት ስማውጣ ይሉታል ሌላ እንዳንተ ጠንቋይ ማን ነው ብሎ አውጣ ይሉታል እናቶቻቸውን የሚጠቁሙ ሰዎች ነበሩ በጣም ብዙ ሰዎች አልቀዋል ፈጭሞ ከጥንቆላ ጋር ምንም ግንኙነት የሌለው ይሄ ጀርመናዊ ክለርጂ ቤቱ ሆኖ የጻፈው ነገር ሄዶ ህብረተሰቡን በጥብጦ በጣም ብዙ ሰው አልቋል ዲስኢንፎርሜሽን ይባላል ሆም ብሎ ሰዎችን ለማሳሳት ህብረተሰቡን ለማጣላት የሚደረግ ነገር ነው ቀላል ነገር አይደለም በጣም በወቅቱ ወደ 30 ሺህ ሰዎች አልቀዋል በዚህ ምክንያት የዛ እንግዲህ 1486 ማለት 3 ሺህ ሰው ባልነው በሌለበት አካባቢ 30 ሺህ ሰው ማለት ማለት በጣም ብዙ ነው ታስታውሱ እንደሆነ በስታሊን ጊዜ ዩስስር በስታሊን ጊዜ እንደዚሁም ስ የሚባል ኩልካ የሚባል የሆነ ሚዝ ፈጥሮ ነበረ መንግስት የስታሊን መንግስት ይህን ምንድን ያደረገው ስታሊን እንግዲህ ኮሌክቲቫይዝ ጅምላ ነገር ነው የሚሰራ የነበረው እና ይሄ በዛ አካባቢ የነበረ አንድ ፋርመል አንድ አርሶ ገበሬ ሁለት ከብቶች ካሉት ሁለት በሬዎች አንድ ላም ካለው አንድ ፈረስ ካለው ሀብታም ነው በጣም በጣም ጎበዝ ገበሬ ነው በጣም ስለሚሰራ ነው እንግዲህ ሁለት በሬ ሁለት ላም አንድ ፈረስ ያለው ሌላው ብ 99 በ የሚሆነ አንድ ላም ያለው ማግኘት አይቻልም ሰው እነዚህ እንደዚህ አይነቶቹ ሀብታሞች ከፍ እያሉ ቁጥራቸው ከፍ እንዳይል ስታሊን ምን አደረገ ኩልካ የሚል ቢሮክራቶቹ እንዲጽፉ አደረገ ይህንት ተጻፈ ኩልካ ብሎ ኩልካ ማለት እንደዚህ ሁለትና ሶስት አራት በሬዎች ከእናንተ በላይ ሀብት የሰበሰቡ ሰዎች በሆነ በሌላ መንፈሳዊ ነገር ነው ሰይጣናዊ ነገር ነው እነዚህ ሰዎች መጥፎዎች ናቸው ወዝ ብሎ አስወራ ንድ እነዚህ በጣም ጎበዝ ፋርመሮች እነዚህ በጣም ጎበዝ ታታሪ ገበሬዎች እየተለቀሙ ኢንካርሰሬት ተደርገዋል እየተለቀሙ ፕሪዝን ውስጥ ገብተዋል እየተለቀሙ የዴሊ ሌበር ይሄ ድንጋይ እንዲፈልጡ ተደርገዋል በወቅቱ በጣም ብዙ ሚሊዮን ነው የማወራችው ማለት ነው ዲስኢንፎርሜሽን ማለት ሚስኢንፎርሜሽን አይደለም ዲስኢንፎርሜሽን ማለት በጣም ከባድ ነገር ነው ለምድነው የሁሉ ነገር የማወራችው አርቲፊሻል ኢንቴሊጀንስ እንደዚህ አይነት ነገር መፍጠር ይችላል በራሱ ያለ ምንም ሰው ኢንተርቬንሽን እኔና እናንተን በንም ማጣላት ማጋደል ይችላል አርቲፊሻል ኢንቴሊጀንስ ካፓቢሊቲ አለው አንድ አርቲፊሻል ኢንቴሊጀንስ ሌላው ለየት የሚያደርገው ነገር ምንድነው እኛ እውቀት የለንም አርቲፊሻል ኢንቴሊጀንስን ማኒፕሌት የማድረግ እውቀቱ የለንም አርቲፊሻል ኢንቴሊጀንስን የመጠቀም እውቀት ያለው ጥቂት ነው የሚሆነው የሚጥረው የሚያየው እንደ ጊዜው አርቲፊሻል ኢንቴሊጀንስ ሲመጣ ስራይን በዚህ መልኩ ልስራ እያለ እንደ ጊዜው ራሱን አብዴት እያደረገ ዳይናሚዝሙን እየተጠቀመ የሚያድግ ሰው ጥቂት ነው አብዛኛው ሰው አርቲፊሻል ኢንቴሊጀንስን አያውቅም ይህን አርቲፊሻል ኢንቴሊጀንስ ይመጣል ኢንኮርፖሬት እያደረገ በዴይ ቱ ዴይ ላይፋችን ውስጥ እየገባ እየገባ ይሄዳል በሚገባበት ጊዜ ሰዎች ሚስዩዝ ያደረጉታል እውቀት የላቸው ማ ኖሃው ስላሌላቸው ሚስዩዝ ያደረጉታል ሚስዩዝ ሲያደርጉት ባዮሎጂን ሚስዩዝ ያደረጋሉ ኤንቫይሮንመንት ያደረጋሉ ኮሜርስ ንግዱን ሚስዩዝ ሊያደርጉ ይችላሉ ፖለቲካውን ሚስዩዝ ያደረጉታል ህብረተሰቡ እርስ በርሱ እንዲጠላ እንደዚህ አይነት ከፍተኛ የሆነ ኬዎስ ይፈጠራል ማለት ነው እና እነዚህ እነዚህን ነገሮችን ከግምት ውስጥ በማስገባት ት አቶሚክ ሳይንቲስት የሚባሉት ና0 ን ሚድናት ብለው ሞልተውታል በ2024 2025 ስንት ሊሞሉት እንደሚችሉ ገምቱ ዘጠና ሰከንድ ለን ከዛ ያን ሰነው የሚሆ ጋዛ በትንሹ ነበረ ኢቫት ያደረጉት ባለፈው ዓመት አሁን ጋዛ ኤክስቴንሲቭሊ ጋዛን ኢቫት ያደረጋሉ ጋዛ ውስጥ የጠፋው ህይወት የጠፋው ነገር ሁሉ ኢቫት ይደረጋል ዘጠና ሰንድ አይሆንም ያንሳል አሁንም እንደዚሁም ደግሞ ከባለፈው አመት ዛሬ አሜሪካና ሩሲያ በጣም ውስጥ ገብተዋል ከቻይና ጋር ከፍተኛ ውስጥ ገብተዋል ኢራን ጋር ጦርነት ሊጀመር ይችላል ጫፍ ደርሷል ከኢራን ጋር ጦርነት ሊጀመር ጫፍ ደርሷል ጫፍ ጫፍ ደርሷል ከዛሬ አመት ዛሬ በጣም ጫፍ ደርሷል ከዛሬ አመት ዛሬ ያለፉት 30 እና 40 አመት ያነበረን የጦርነት ስሜት ውስጥ ዛሬ ከፍተኛ የጦርነት ስሜት ውስጥ ተደርሰዋል አለማችን በዚህ አይነት ምክንያት ከፍተኛ የሆነ አደጋ ውስጥ ገብታለች ሶ ናይንቲ ሰኮንድስ ቱ ሚድናይት ተብሏል ኦኬ ሌላ ምናልባት እነዚህ ሳይንቲስቶች አንዳንዶቹ ላንስ አላችሁ እንዲሁ ዝም ብሎ ተራ ሰዎች አይደሉም ምናልባት እናንተ ጉግል አድርጓቸው ወይም ደግሞ ሰርች በምታደርጓቸው መንገድ ሰርች አድርጓቸው እነዚህ ቡሌትን ኦፍ አቶሚክ ሳይንስ የሚባሉ ቦርድ ነው እዛ ቦርድ ውስጥ ያሉ ሳይንቲስቶች ናቸው ይህንን በየአመቱ ሰአት የሚሞሉት ማለት ነው ስማቸውን ላንሳላችሁ ራሄል ቢርሰን ትባላል ራቸል ብርሰን አንድ እሷ ሲኦ ና የፕሬዚዳንት ናት የቡሌትን ኦፍ አቶሚክ ሳይንስ ቦርድ ማለት ነው ጆን ሆልደር ይባላል የቀድሞ የባራክ ኦባማ የኢንቫይሮንመንት ሳይንስ ኤክስፐርት ነው እንደዚሁም ደግሞ ኒክሌር ፖሊሲ ላይ ከፍተኛ እውቀት ያለው ትልቅ ሰው ነው እንደዚሁም ደግሞ ሻሮን ስኳሶኒ የምትባል ደግሞ በኒክሌር አርምስ ኮንትሮል ላይ ስፔሻሊስት ናት እንደዚሁም ደግሞ ሮበርት ሮዝነር አስትሮፊዚስት ነው በጣም ትልቅ አስትሮፊዚስት ነው ሮበርት ሮዝነር ሀርብሊን ሲኒየር ሪሰርች ስኮላር ነው በሳይበር ሴኪሪቲ ላይ በሳይበር ፖሊሲ በአጠቃላይ እንደዚሁም ሲልቫን ካርታ ምትባላለች እንደዚሁም ደግሞ ስኮት ሳጋን የሚባልም እንደዚሁ አለ እነዚህ ትልልቅ ትልልቅ ሳይንቲስቶች ናቸው እንዲሁ ዝም ብሎ ጫወት አደለም የሆነ ደረቅ ሰዓት ላይ እንዲህ እያደረጉ መጫወታ ሳይሆን በጣም ብዙ ነገሮችን እንትን የሚሉ ናቸው እንዴት ተፈጠረ ይሄ ዱምስ ክሎክ እንዴት ተፈጠረ ብላችሁ ልታስቡ ትችላላችሁ የተፈጠረውም በ1947 እንደ ኤሮፓ አቆጣጠር ነው የዛሬ 77 ዓመት አካባቢ ነው በቡሌትን ኦፍ ዲ አቶሚክ ሳይንቲስት ተብሎ ስም ተሰጥቶታል እና አልበርት አንስታይን ሺካጎ ዩኒቨርሲቲ ሳይንቲስቶች ናቸው ይህንን ቦርድ የፈጠሩት የተፈጠረበት ዋናው አላማ መንግስታት ሀያና መንግስታት ጥንቃቄ እንዲያደርጉ ለዘብ እንዲሉ የዓለምም ህዝብ ትንሽ ለዘብ እንዲል ምልክት ለመስጠት ወርን ለማድረግ ጀንትሊ ወርን ለማድረግ ነው ተመልሰን እንገናኛለን አንድ አፕሊኬሽን አለ እንድታውቁት ያህል ነው እንጂ እንድትጠቀሙበት አልፈልግም ዊክሮክ ይባላል ይሄ ዊክሮክ የሚባለው አፕሊኬሽን ሰዎች እንደሚሞቱ በየጊዜው አፕሊኬሽኑ ዳውንሎድ ሲያደረጉት ሰዎች እንደሚሞቱ ይገልጽላቸዋል ይነግራቸዋል ያስታውሳቸዋል ከጠዋቱ አንድ ሰዓት ጀምሮ እስከ ከጠዋቱ አራት ሰዓት ድረስ አምስት ኖቲፊኬሽን ይልካል ሰአቱንም የሚጠቀመው ከጠዋቱ አንድ እስከ አራት ሰዓት ድረስ ለምንድነው የመረጠው የራሱ የሆነ ሪዝኖች አሉት ፍሬሽ ነው ጠዋቱን ልምትጀምሩበት ሰዓት ነው ወዘተ ወዘተ እንደምትሞቱ አውቃችሁ እንድትኖሩ ማለት ነው ሶ የሰው ልጅ እንደሚሞት በየጊዜው ሪማይንድ ከተደረገ ጥሩ ህይወት እንዲኖር ማድረግ ይችላል ብሎ ነው የሚያስበው ዊክሮክ የሚባለው አፕሊኬሽን ነገር ግን ብዙም ተቀባይነት አላገኘም እኔ እንዲሁ እንድታውቁት ያህል ነው እንድትጠቀሙበት አልመክራቸውም ሰው ምንድ ነው የተለያዩ አይነት ግጥሞች ስለ ሞት የተጻፉ የተለያዩ ግጥሞች የተለያዩ አባባሎች በጣም ትልልቅ ሊትራሪ ፐርሶናሊቲ የጻፏቸው ትልልቅ ሰዎች ስለ ህይወት የጻፏቸው ስለ ሞት የጻፏቸውን ይልክላቸዋል በኖቲኬሽን መሰረት መልክ ይልክላቸዋል እናንተ ያንን መሞቴ አይቀርም ብላችሁ ቀናችሁ የተሻለ ህይወት እንድትኖሩ ወይም ጥሩ ነገር እያደረጋችሁ እንድትወሉ ወይም ደግሞ ስራችሁ ላይ በርታችሁ እንድትሰሩ ወይም ደግሞ ከቤተሰባችሁ ጋር ጥሩ ግንኙነት እንዲኖራችሁ ወይም ደግሞ የተበላሸ ነገር ካለ እንድታስተካክሉ ወይም ደግሞ ሱስ ውስጥ ካላችሁ ነው መሞት አይቀርም የተሻለ ህይወት መኖር አለብኝ ብላችሁ ከሱስ እንድትወጡ እንደዚህም የተሻለ ህይወት መኖር እንድትችሉ አስችላለሁ ብሎ ነውም ዊክሮክ የሚባለው አፕሊኬሽን የጻፉትና ንድ ፕሌይ ስቶር ላይ ነበረ አሁን ፕሌይ ላይ መኖሩ ቼክ ነገር ግን አትሞክሩት ምንም ለኛ በተለይ ለኛ ለኢትዮጵያውያን ምንም አይነት ጥቅም የለውም ግን እንዲህ ተብሎ ይሰራል ነው ተብሎ ይሰራል ዋናው ነገር ምክንያታችሁ እና መነሻችሁ አሳማኝ ከሆነ አፕሊኬሽን ጽፋችሁ ፕሌይ ስቶር ላይ ፕሬዘንስ ሊኖራችሁ ይችላል አፕ ላይ ፕሬዘንስ ሊኖራችሁ ይችላል ምን ለማለት ነው በጣም ብዙ ወጣቶች አላችሁና መቸም ሉክ እናንተ አንድ ሰው ዊክሮክ ብሎ በቀን አምስት ጊዜ ስለ ሞት ኖቲፊኬሽን እልክ አለው ብሎ ተቀባይነት አግኝቶ አፕሊኬሽን ከጻፈ አንድ ሰው አይደለም በነገራቸው ኩባንያ ነው ከጻፈ እናንተ ስንት ነገር ልጽፉ እንደምትችሉ አስቡ እነሱ የሚጽፉት ነገር አልቆባቸው ነው እንደዚህ አይነት ለእኛ ሊያስቀን የሚችል ሊያበሳጨን የሚችል ወይም ደግሞ እኔም ራሱ ሳዋራ የሚያወራው አጥቶ ነው ልትሉ የምትችሉትርጉሙ ትርጉሙ ግን ሌላ ነው እኛ በጣም ብዙ አድረስ ልናደርጋቸው የምንችል እና በጣም ብዙ አፕሊኬሽን ልንጽፍላቸው የሚችሉ በጣም ብዙ ችግሮች ብዙ ፕሮብሌሞች አሉን አንጽፍም አልተመቸንም ኤንቫይሮንመንቱ እንዳልተመቸን አውቃል ነው ግን ሳምታይምስ ኢንቫይሮንመንቱ እስኪ መቸን ድረስ የምንጠብቅበት ምክንያት ያለ አይመስለኝም ቅድም እንዳልኳችሁ እድሜያችን እያለቀ ነው እድሜያችን እየሄደ ነው እድሜያችን ከሄደ አትሊስት ሀ ቱ ትራይ የሆነ ነገር መሞከር አለብን ሰው እኛ አፕሊኬሽን የምንጽፍበት በጣም ብዙ ብዙ ነገሮች አሉ እኔ አእምሮ ላይ አሁን እንኳን 1 ልጠቅስላችሁ ይችላለሁ ለምንድን ነው የማትጽፉት ወጣቶች ማለት ነው አፕሊኬሽን በፓይቶን በጃቫ በሌሎችም ለምን እንዲህ አይነት ነገሮችን አጽፉም? ቢያንስ የሚያስቅ ነገር የሚያዝናና ነገር ወይም ደግሞ ከቻላችሁ ደግሞ ችግሮቻችን ሊፈቱ የሚችሉ ነገሮችን መጻፍ ትችላላችሁ ለማለት ነው ጉግል ሁለት ሴኪሪቲ ፊቸሮችን አምጥቷል ጉግል ባለፈው የአኦ ኮንግረስ ላይ ያወጣቸው ቀስ በቀስ የተለያዩ ጉግል ላይ የተለያዩ ፊቸሮችን ሮል አውት አደርጋለሁ ብሎ ነበረ በዛ መሰረት ሁለት ፊቸሮችን አውጥተዋል አንደኛው ቴፍት ዲቴክሽን ሎክ እና ኦፍላይን ዲቫይስ ሎክ የሚሉ ሁለት ናቸው እነዚህ ሁለቱ አንደኛው ቴፍት ዲቴክሽን ሎኩ ምን ማለት ነው ስልካችሁን ከፍታችሁ እየተጠቀማችሁ ያለ እነዚህ ክፍት ነው ክፍት ነው ክፍት ሆኖ እየተጠቀማችሁ ቴሌብር ሊሆን ይችላል እየተጠቀማችሁ ነው ኮሜርሻል ባንክ ወይም የማንኛውም ሞባይል ባንኪንግ አገልግሎት የተጠቀማችሁ ሊሆን ይችላል ወይም ደግሞ ሌላ ነገር እያደረጋችሁ ድንገት ሌባ መንጥቆ መንጥፏችሁ ሲሮጥ ምንድ ነው የሚሆነው ስልካችሁ ኦን ስለሆነ ትንሽ ሰከንድ ስለሆነ የሚቀረው ሌባው ወረዲ ከፍታችሁለታል ና አክሰስ ሊያደርገው ይችላል ስልካችሁ ነው ቴሌብር ላይ ገንዘባችሁ ሊወስድ ይችላል ሌሎች የሞባይል ባንኪንግ አፕሊኬሽናችሁ ክፍት ከሆነ ሊወስድባችሁ ይችላል ማለት ነው ያ እንዳይሆን ጉግል ምን አደረገ ልክ ከብዛችሁ እየተጠቀማችሁም በሚቀማችሁ ጊዜ በጣም ፈጣን የሆነ ሞሽን ሴንስ ያደረግና ራሱ እንዲዘጋ ያደርጋል ይህን ላይ አለ ስልካችሁ ላይ ሴቲንግ ውስጥ ገብታችሁ አሁን ላይ ያለው አንድሮይድ 14 ና 13 ና 14 የሆኑ ሴቲንግ ውስጥ ገብታችሁ ጉግል የሚልለ በቪዲዮ ላይ ማየትም ትችላላችሁ ጉግል የሚል አለ ጉግል ላይ ኦል ሰርቪሲስ አለ ኦል ሰርቪሲስ የሚለው ስር ከታች ስትወዱ ወደ ታች ስትወዱ ቴፍት ፕሮቴክሽን የሚል አለ ቴፍት ፕሮቴክሽን ላይ ሁለት ነገሮች አሉ አንደኛ ቴፍት ዲቴክሽን ሎክ ና ኦፍላይን ዲቫይስ ሎክ የሚል አለ ሁለቱን ኦን ማድረግ ነው በቃ ከዛ ስልካችሁን አታገኙም ግን ቢያንስ ስልካችሁ በሚመነትፍበት ጊዜ የተለያየ የባንክ የፋይናንሻል አገልግሎት የምታገኙባቸውን የሞባይል አፕሊኬሽኖችን ኦን ሆኖ እንድትሰረቁ አያደርግም ሁለተኛ ኦፍላይን ዲቫይስ ሎክ የሚባለው ደግሞ ነው አሁንም ሌባው በነጥቋችሁ በሚሮጥ ጊዜ መጀመሪያ የሚያደርገው ሌባው ኢንተርኔቱን ነው የሚያጠፋው ኦኬ በሌላው አለም ኢንተርኔቱን ነው የሚያጠፋው ሌባ ስልክ ከሰረቀ በኋላ ዳታውን ነው የሚያጠፋው ለምን ሎኬሽኑን አይደንቲፋይ እንዳይደረግ ማለት ነው እኛ ገር ብዙም ላይሰራ ይችላል ነገር ግን ሌባው መንትፏችሁ በሚሮጥበት ጊዜ ራሱ ስልኩ ዳታውን ዲቫይሱን ሎክ ያደረገዋል ዳታውን ኢንተርኔቱንም ቢያጠፋው ማለት ነው ኦፍላይን ሆኖ ዲቫይሱን ሎክ ያደርገዋል ስልኩን ማግኘት አይችልም ማለት ነው ወይም ደግሞ ስልካችሁ ውስጥ ያለውን የተለያዩ መረጃዎችን አይሰርቃችሁ ፋይናንሻል ሪከርዶቻችሁ በተጨማሪ ፎቶ ሊኖር ይችላል ዲኤም ሊኖር ይችላል ማለት ሜሴጆች ሊኖሩ ይችላሉ ቪዲዮዎች ሊኖሩ ይችላሉ ምናም እሱ ብዙ እኛ ያስጨንቀን አይመስለኝም ዋናው ነገር ግን ከፋይናንሻል አገልግሎት ጋር በተያያዘ የምንጠቀማቸው የተለያዩ አፕሊኬሽኖች ድንገት ኦን አርገን ከሆነ ና ሌባው ከነጠቀን በዚህ አይነት መልኩ መታደግ እንችላለን ስልኩ ይጠፋል ስልኩ ሳይሆን ሌላ ከፍተኛ ችግር እንዳይደርስብን ያደርጋል ይህንን ሁለቱን ፊቸሮች ሁላችሁም ኦን አድርጉት ሁላችሁም ኦን አድርጉት ይጠቅማቸዋል ሚሆነው አይታወቅም ይህን ምስላል የተከበራችሁ ተመልካቾቻችን በሚቀጥለው ሳምንት በተመሳሳይ ዘርዘር ያሉ ሌሎች ቴክኖሎጂ ነክ የሆኑ ነገሮችን አዘጋጅ አቀርብላቸዋለሁ በነገራችን ላይ ዶትኮም ቲቪ ሾ የሚል የቲክቶክ አካውንት አለ እሱ ላይም ፎሎ ማድረግ ትችላላችሁ ለተለያዩ እንዲ አሁን እንደነገርኳቸው አይነት ቲፖች ማለት ነው የተከበራችሁ ተመልካቾቻችን ይህን ይመስል ነበረ ፕሮግራማችን በሚቀጥለው ሳምንት በተመሳሳይ ፕሮግራም እንገናኛለን እስከዛሬ ሳምንት መልካም ሳምንት